ጉድና የተከበራችሁ ወዳጆቼ ሰላም ጤና ይስጥልኝ እንዴት ሰነበታችሁልኝ ተሸብረቱ ነኝ የተወደዳችሁ ወዳጆቼ ዘወትር ማክሰኞ ከቀኑ 8 ሰዓት ጀምሮ አገረኛ ግጥሞችን ይዤላችሁ እቀርባለሁ የተከበራችሁ ወዳጆቼ ጋራቲዩ ድራማዎችን ፊልሞችን የባህል ሙዚቃዎችን ጭውውቶችን ወጎችን በአጠቃላይ ከብሔር ከሃይማኖት ከፖለቲካ ነጻ የሆኑና የሀገራችንን መልካም ገጽታዎች የሚያሳዩ ቪዲዮዎችን በመልቀቅ ይታወቃል። ታዲያ ፔጁን ላይክ ሰብስክራይብ ሼር በማድረግ የቤተሰባችን አባል ሆኑ እላለሁ። የተከበራችሁ ወዳጆቼ ዛሬ ከ16 ዓመት በፊት የ20 ዓመት ወጣትና የ10ኛ ክፍል ተማሪ እያለሁ አፈቅራለሁ እስከ ህይወት ፍጻሜ አብሬህ እኖራለሁ የሚል ደብዳቤ ከጻፈችልኝ በኋላ በሳምንቱ ከኔ በገንዘብ ንጥቆ ከወሰዳት ሰው ጋር ስትሆን እኔን ስትርቀኝ ቃሏን ስትበላ መልሽ ደብዳቤ ጽፈላት ነበር ለምሆኑ ሀብታም ተከተላ ለሄድት ሲት ከፍቅር ገንዘብ ላስቀደመች ፍቅረኛ ቃሏን ለበላችዋን ቃል ኪዳኗ ላፈረሰች እንስት ምን ተብሎ ይጻፊው ተከተሉ የላክሺው ደብዳቤ ባበውስ እንዳዳሩ አሸብቆ ሚስጥሩ እንዳይታይ በኮላ ተጣብቆ በስንብት ቃላት ውስጡ ተጨናንቆ የላክሺው ደብዳቤ ከፍቼ ሳነበው ትዝታን ደርቤ ምን ይላል መሰለሽ በፍቅር ፈለስራይ ኮርቻይን ጭኜ ልጓምና ጌጡን ልቀይር ወስኜ መንገር ስለጀመርኩ ሌላ ሰው ለምኜ አንተን ትቻለሁ ለራሴ እንደሆነ ራሴ በቃለሁ ከንግድህ በቃኝ በደካማ በቅለው እንዳትከተለኝ ይለኛል ደብዳቤሽ የጻፍሽው በጆችሽ መተውን ልተውሽ መርሳቱንም ልርሳሽ አቤት አንቺ ግና አሁንም የዋህነሽ ከቃልና ከሆድ ስጋ የቀደመሽ ያን ሁሉ ረስተሽው የፍቅሬን ስጦታ ጣፍጦሽ እንዳላሽው ያው ምን ዳልሽኝ ላምንብሽ ልታምኚኝ ወተት የመሰሉት የሚያምሩት ጥርሶቼ አድባረን አሻግረው የሚያዩ ኃይኖቼ ናፍቆት ፈዋሾቹ አለንጋ አጣቶቼ ሁሌም ያንተ ናቸው ለቆንጆች ቆንጆ መቼም አልሰጣቸው ያልሽኝን ረስተሽ አይሁዳ ይመስል በጧት ተካክደሽ ቃል የሰጠሽኝን የእምነትሽን ቋጠሮ በስጋና በሆድ ልቦናሽ ቀይሮ በእኔ በምስኪኑ በድሃው ጉሮሮ እሳት አቀጣጥለሽ በጦር ከወጋሽኝ ከአዳም ልጆች መንጋ ርቃን ካስቀረሽኝ አንቺ ደህና ሁኚ ነጠላ ለባሽዋን እፈልጋለሁኝ አንቺ ደህና ሁኚ ነጠላ ለባሽዋን እፈልጋለሁኝ አንቺ ደህና ሁኚ ነጠላ ለባሽዋን እፈልጋለሁኝ